እንደ ከተማችን አዲስ አበባ በርካታ የባጃጅ ተሽከርካሪዎች የትራንስፖርት አገልግሎት ይሰጣሉ ካለ የትራንስፖርት አገልግሎት እጥረትም አንጻር ሰፊ አገልግሎት እየሰጡ ቢገኙም ግን ጥቅም ለማግኘት በህገወጥ መንገድ በመሯሯጥ ማህበረሰቡ ላይ ጫና እያሳደሩና አደጋም እያደረሱ ይገኛሉ ሰላም ጤና ይስጥልን የተወደዳችሁ የትራፊክ ደህንነት ፕሮግራም ተከታታዮቻችን እንደምንሰነበታችሁ ባለፈው ሳምንት በንፋስ ስልክ ላፍቶ ክፍለ ከተማ ስላለው የባጃጅ ተሽከርካሪዎች አገልግሎት ከመስጠት አኳያ ያላቸው ሚናና ስለሚያደርሱት አደጋ እንዲሁም መደረግ ስላለበት ጥንቃቄም አንድ ፕሮግራም አዘጋጅተን አቅርበንላችሁ ነበር ዛሬም በቃቂቃሌቲ ክፍለ ከተማ እየተወሰደ ስላለው እርምጃና የመፍትሄ አቅጣጫዎች ላይ ያተኮረ መሰናዶ አዘጋጅተናል አብሮነታቸው አይለን። በቃቂ ቃሊቲ ክፍለ ከተማ ከ200 በላይ የትራንስፖርት አገልግሎት የሚሰጡ ባጃጆች ያሉ ሲሆን ከእነዚህም ውስጥ 1600 የሚደርሱት በተለያዩ ማህበራት ተደራጅተው የሚንቀሳቀሱ ናቸው ሲሉ የክፍለ ከተማው የትራፊክ ጥበቃና ቁጥጥር ዲቪዚዮን ኃላፊ ዋና ኢንስፔክተር ቴዎድሮስ ለገሰ ተናግረዋል አንደኛ ክፍለ ከተማ የባጃጅ ትራንስፖርት እንቅስቃሴ በጣም ስፋት አለው አሁን እጃችን ላይ ባለ መረጃ ከ200 በላይ ባጃጆች በእኛ ክፍለ ከተማ ውስጥ ይገኛሉ ከነዚህ ውስጥ ወደ መቶ አካባቢ የሚሆኑ በተለያየ ማህበራት ደራጁ ናቸው ወደ 600 ና ከዛ በላይ የሚሆኑት ደግሞ እንዲ በተለያየ እዚ አካባቢ የሚሰሩ ሆኖ ግን ወጣ ገባ የሚሉ አሉ እና ከዚህ አንጻር ስናይ ክፍለ ከተማ ውስጥ በጣም ሰፊ አገልግሎት ነው የሰጡ ያሉት በተለያየ ቦታዎች ላይ በዋናነት የከተማው ትራንስፖርት ስርዓት ውስጥ ለባጃጅ ትራንስፖርት የወጣ መመሪያ የለም ስለዚህ በዋናነት ያለውም ዳይሬክሽን ምንድነው እኛም አካባቢ እየተከተለ ነው ከዋና መንገድ ውጭ መደበኛ ትራንስፖርት አገልግሎት ከሌለበት መስመር ውጭ ውስጥ ለውስጥ ከዋና መንገድ በ50ና በ30 ሜትር ርቀት ላይ ወደ ውስጥ ያሉ መንገዶች ላይ አገልግሎት እንሰጡ ነው የተደረገ ያለው የመከተማ ትራንስፖርት ቢሮም ትራንስፖርት ሊያቀርብባቸው የማይችሉ መንገዶች ላይ ውስጥ ላይ ትራንስፖርት ይሰጡ ነው ያሉት ይህ ሲባል የፎርማል የሆነ የህግ ማቀፍና መመሪያ ወቶለት አደለም ካለው የትራንስፖርት ጥረት አንሳር በዚህ መልኩ አገልግሎት ይሰጣሉ በክፍለ ከተማው የሚንቀሳቀሱና አገልግሎት የሚሰጡ የባጃጅ አሽከርካሪዎች ከተለመደውና ከተፈቀደው ውጭ በመሆን እያሽከረከሩ የሚገኙ በርካታ እንደሆኑ ተገልጿል አሁን በኛ ክፍለ ከተማ ካለው ተጨባጭ ሁኔታ አንጻር ስናይ ግን እጅግ በጣም ቁጥራቸው መብዛት ብቻ ሳይሆን ህገወጥነቱ ስራት አልበኝነቱ እጅግ በጣም በሰፋ ደረጃ ነው ያለው ከተፈቀደላቸው ከተለመደው ቦታ ውጭ በመውጣት በዋና መንገድ ለጭምር እየተንቀሳቀሱ ያለበት ሁኔታ ነው ያለውና አሁን ባለው ሁኔታ አጠቃላይ ለማህበረሰቡ የወንጀልም የትራፊክ አደጋም ከፍተኛ ስጋት ናቸው ወንጀለኛም በቀላሉ በመጠምዘዝ የሚችሉ በርካታ ከህዝቡ የነሳቸው ጥያቄዎች አሉ ከዚህ ውስጥ አንዱ ከታሪፍ ጋር የተያዙ ጥያቄዎች አሉ ከትርፍ ጋር እንዲሁም የሚንቀሳቀሱባቸው መንገዶች መሰረተ ልማት የመንገድ መሰረተ ልማት በተሟላ መልኩ ያለባቸው ቦታዎች ካለመሆናቸው ጋር ተያይዘው በርካታ የአደጋም ስጋት አለ ከዛ አልፎ የሚያገለግሉት ህብረተሰብ ጋም ተያይዞ በጣም ወጣ ባለመልኩ ከስነ ጓርና ዲሲፕሊን ውጭ በሆነ መልኩ ማጉላላቶች ማመናጨቆች በርካታ በህዝቡ የሚቀርቡ ጥያቄዎች ና ቅሬታዎች አሉ አሁን እየቆሙ የሚሰሩበት አካባቢን እንደ ባለመብት አድርገው የመቁጠር ሁኔታዎች አሉ ከባር መኪናው ደግሞ በባህሪ በመመሪያም ተከልክሏል እንቅስቃሴ ጠዋት እስከ አራት ሰዓት ምሽት ደግሞ ከ1ስ ሰዓት እስከ ሁለት ሰዓት ተከልክሏል ስለዚህ ያለቻቸው ሰዓት መጠቀሚያ ሰዓት ከአራት ሰዓት እስከ አስር ሰዓት ያለችው ሰዓት ነው ያዛች ሰዓት ላይ የሚወጡበት ሰዓት እንግዲህ ፍጥነት ይኖራል ያን እዛ ያችን ያችን መሀል ላይ ከአራት እስከ አስር ያለችዋን በአግባቡ መጠቀም አለባቸው ይሄ ደግሞ የኛ አካባቢ ደግሞ በጣም ከፍተኛ ኢኮኖሚ እንቅስቃሴ ያለበት አካባቢ ነው ከዛ አንጻር ከባድ መኪኖቹም ሰዓታቸውን ለመጠቀም መሯረጥ ነገሮች አሉ በዚያ አጋጣሚ ደግሞ እነዚህ በመል በመሀል ይሽሎኮሎካሉ ሽሎኮሎኩ በጣም ያስፈራሉ አያዩም ጨርሶ ነው ከባድ መኪና ከፊት ያለውን ነገር ነው እንጂ ከኋላ አያቸውም መሪ ሲጠቀም ድንገት ኋላ ጎማ ስር የመግባት ነገሮች አሉ ያነጋገር ናቸው የባጃጅ ትራንስፖርት ተጠቃሚዎችና አሽከርካሪዎች ህግ አክባሪ አሽከርካሪዎች እንዳሉ ገልጸው ከዚህ በተቃራኒ ስነ በጎደለው መልኩ አገልግሎት የሚሰጡ መኖራቸውን ተናግረዋል በትራንስፖርት ላይ በእነሱ ላይ በእኛ ላይ ሁሉ አሁን በአምስት ብር ና የሶስት ብር መንገድ የነበረ አስር ብር ሀያ ብር እየከፈል ነው የምንሄደው እና ባጃጆች በጣም አስቸጋሪዎች ናቸው ምን አይነት ቦታ ብትለይም ቦታውን ሁሉ ልናገር ይችላለን በተለይ አሁን ከቶታል ቃሊቲ ገብርኤል ጋር ከቶታል እንደገና መጥቶ ሸገር እዛ ድረስ ያሉ አሁን ከዛ ዛ የአስር ብር መንገድ የአምስት ብር መንገድ ሰላሳ ብር ነው የምትከፍለው ከቶታል እንደገና እዚህ ቃሊቲ መጥተ ሀያ ብር ነው የምትከፍለው እንደዚህ እንደዚህ አይነት ችግሮች አሉ ብዙ ጊዜ እንዲያውም እነሱ አሁን ያችን ሳንቲም ሀያ ብር ሰላሳ ብር ለመልቀም ብለው በከባድ መኪና ሉ አሁን በተለይ ቦቴ መኪኖች ትን ሰአት የላቸው እነሱ በእነሱ መሀል ላይ ገቡት ብዙ አደጋ ሊያደርሱ ንተንት እንደሚሉ አይቻለሁ ይ ብንጠቀምባቸው በጣም ከፍተኛ ነው ጥቅም አላቸው ግን ህጋዊ ዘረፋ ነው ያደረጉት እነሱ በታሪፍ ላይ ባለው ነገር ማለት ነው ችግር ያለባቸው አሽከርካሪዎች አሉ እነሱን እኮ መለየት እኮ ይቻላል እኳ ከኋላ ባዶ አድርገው ሲሄዱ እነሱን ለይተ ምንትን ማለት እኔ ሰፈሪ ሆኖ እዛ ጋር ብዙ አለው ስነ መግባር ያለው አሽከርካሪ ባጃጅ ብዙ ጊዜ እንጠቀማለሁኝ ግን አንዳንድ የምታያቸው ነገሮች አሉ በታሪፍ መጨመር አገልግሎት ሲሰጡ ሰዎችን የማንገላታት ምናም እንደዚህ አይነት ነገሮች አሉ ልክ የዛን ያህል ደግሞ ጠንካራ ምናምን የሰላምን ሁኔታ ተረድተው የሚያግዙም አሉ አንዳንዴ ቸኩለህ ወይ የሆነ ነገር ለማድረግ ምናምን ስት ህጻናቶች ናቸው ሰዎች የሚንቀሳቀሱበት ቦታ ነው ቀስ ብላችሁ ንዱ ስትላቸው ወደ ስድብ ነው የሚገቡት ቀስ ብላችሁ እንደዚህ አድርጉ እንደዚህ ነው መንገዱ ማይመች ምናም ስትላቸው ሰው ገፍትሮ መሄዱ ምናምን ሁሉ ነው ተሻግረ ነው ከአንዱ ከዚህ ክልል ወደዛኛው መሄድ አንችልም ምክንያቱም ከተባለ ታፔለዋለ ወደ ላይ ለሶስት እግር ነዳጅ የምንቀዳው አስፈቅደን ነው እዚህ ጋር አባል አስፈቅደን ነው ምንቀዳው እዚህ ተራ ላይ የምንሰለፈው በጠቅላላ ማለት ነው በእርግጥ ሁ ሹፌሮች ጥሩ ያልሆኑም አሉ ጥሩ አሉ ግና ደንብን በመጣስ ከተፈቀደላቸው ትራንስፖርት አገልግሎት ውጭ በማሽከርከር በከባድ ተሽከርካሪዎች በመሽሎክለክ አገልግሎት ለመስጠት በሚያደርጉት ትግል ምክንያት ደግሞ በርካታ አደጋዎች እያደረሱና እየደረሰባቸው ይገኛል አንደኛ እኛ ክፍለ ከተማ በ2014 አጠቃላይ ስናይ የኢቭን እነሱ ብቻ የአደጋውን ሀላፊነት የወሰዱበት ዳይሬክት የአደጋውን ሀላፊነት የወሰዱበት በነሱ ጥፋት ምክንያት አደጋ የደረሰ በ2014 ሰባት የሞት አደጋዎች አሉ ሰባት የሞት አደጋዎች እንግዲህ አደጋዎቹ በመገልበጥም ሊሆን ይችላሉ ከጉዝ ነገር ጋር በመጋጨት ሊሆን ይችላሉ የአላቅጣጫ መ ከተሽከርካሪ ጋር በመጋጨት ሊሆን ይችላል ሰባት የሞት አደጋዎች አሉ ሰባት የሞት አደጋዎች ብቻ ሳይሆን ወደ 31 የሚሆኑ ከባድ አካል ጉዳት አሉ ወደ 40 የሚሆኑ ቀላል አካል ጉዳቶች ደርሰዋል ከመቶ 5ምሳ በላይ የሚሆኑ የንብረት አደጋዎች ተመዝግቧል እና ከቁጥራቸውና ካለ ሁኔታ አንጻር ስናየው አደጋ በጣም አስከፊ ና የአደጋውን ኃላፊነት በከፍተኛ ታ እየወሰዱ እንደሆነ ያሳያል ቁጥሩ ማለት ነው ይሄ ብቻ አይደለም የአደጋውን ኃላፊነት ያልወሰዱበት ደግሞ ኮዝ የሆኑበት ምክንያት የሆኑበት ደግሞ በርካታ ነው አንዳንዶችም እዛው የተታረቁ በእርቅ ማ የሚያልቅበት ሁኔታም እዚህ ቢሮ አካባቢ መጥተው ሳይከሱም ያልፉበት በርካታ ነገሮች አሉ በርካታ በእኛ መዝገብ ላይ ያልተመዘገቡ ብዙ አደጋዎች አሉ ከዚህ ውጭ ና የአደጋ ስጋቱ እንደ ክፍለ ከተማ ከፍተኛ ነው አደጋውን በመከላከል ስርዓት አልበኝነትንና የደንብ ጥሰትን ለመከላከል በተለያዩ ቦታዎች ምልክቶችን በማስቀመጥ እርምጃዎችን የመውሰድ ስራ እየተሰራ እንደሚገኝ ዋና ኢንስፔክተር ቴዎድሮስ ለገሰ ገልጸዋል በዚህ ሩብ ዓመት የተሻለ ነው የተወሰነ በተለይ ከሰኔ ወረድ ወደዚህ ልዩ ሆኑ ቅጥጥሮችን አድርገናል ከሌሎች ባለድርሻ አካላት ጋር በመቀናጀት በተለይ በዋና መስመር ላይ መደበኛ የትራንስፖርት አገልግሎት የሚሰጥባቸውና እነሱ በስፋት ይንቀሳቀሱባቸዋል ምንላቸው መንገድ ላይ የተወሰነ ምልክት አስተክለን ቁጥር ለማድረግ ሞክረናል ከዛ አንጻር ትንሽ አየኛ ያላየኝ በሚል በመሯሯጥ ለማምለጥ ለመሸሽ ለመደበቅ በሚል የሚደርሱ ካልሆነ መስተቀረ በዚህ ሁን በከለከል ናቸው ቦታዎች ላይ የተሻለ ፕሮግረስ አለ በሞት አካባቢ የደረሰ አደጋ የለም ኢቨን አሁን የሀምሌና የናሴን ስንወስድ ሞት አደጋዎች የተመዘገበ የለም የከባድ አካል ጉዳት ግን ወደ ስምንት አለ ቀላል አካል ጉዳት ወደ አስራ አንድ አለ በንብረት ላይ ወደ ሰላሳ የሚሆኑ አደጋዎች አርባ አደጋዎች ተመዝግበዋል የተሻለ ለውጥ አለው ቁጥጥራችንን ጠንከር አድርገን መቋጠር ከጀመር ከዚ ከ2015 አንደኛ ሮብ ዓመት የዚህ መስከረምን ሳንጨምር በንብረት ላይ ያለውን የተሻለ ለውጥ አለው ግን በቂ አይደለም አሁንም አሁንም ያልደረስንባቸው በቁጥጥር ያላገኘ ናቸው በጣም በርካታ ችግሮች ነው ያሉት ይሄ ዝም ብሎ የመጣ ለውጥ አይደለም በርካታ በዚህ ቁጥጥር ስርዓት ውስጥ ስንቆጣጠር የአባሎቻችንን አካል ጭመር ያጣንበት አጋጣሚ አለ አንድም ሁለት አባሎች ከባድ አካል ጉዳት ደርሶባቸው ከስራ ውጭ የሆኑበት ሁኔታ አለ አንዳንዶችም በቀላል አካል ጉዳት ያው አገግሞ ወደ ስራ የተመለሱበት ሁኔታ አለ በትምህርትም ግንዛቤ የማሳደግም በቁጥጥሩም ከሌሎች ባለድርሻ አካላት ጋር ከፖሊስ ጋም ከትራንስፖርቶች ጋር ከትራፊክ ማኔጅመንት ኦፊሰሮች ጋር የተቀናጀን የተሻለ ቁጥር እያደረግን ያለ ነው የሆነ ሆኖ ግን ገና ነው አሁንም በርካታ ስራዎች ይጠይቁናል ከዚህ ከባጃጅ ቁጥጥር ጋር ተያይዘው አሁን እየተመዘገቡ የተደራጀ ማስረጃ እየተያዘ ነው ያለው ምናልባትም በቅርብ ጊዜ ውስጥ አንዳንድ መመሪያዎች ና ደንቦች እነሱን የሚቀጣ እነሱን የሚቋጠር እነሱ ወደ ህግ ማቀፍ ውስጥ ወደ ስርዓት የሚያመጣ አቅጣጫዎች ይሰጣሉ ብዬ ያስባለሁ ከቢሮ አካባቢ እስከዛ ድረስ ግን እኛ እስካሁን እያደረግን ያለ ነው በተለይ በጣም በርካታ ችግር ነው ያለው ከዛ ውስጥ በዋናነት መንጃ ፍቃር ሲያዙ ነው አሽከረከሩት መንጃ ፍቃድ የላቸው አሽከርካሪዎች በርካታ ናቸው በአምና እንኳን በ2014 ወደ አንድ ሺ ሀያ ሁለት የሚሆኑ የባጃጅ አሽከርካሪዎች ጨርሶ መንጃ ፍቃ ሳይኖራቸው ሲያሽከረቁ ይህ ተቀጥተዋል ይሄ አሉ በዚህም በ ሺ አስራ አምስት ሁለት ወር ውስጥ ሁለት ወር ከአስራ አምስት ቀን ባልሞላ ጊዜ ውስጥ ወደ ሁለት መቶ አስራ ስድስት የሚሆኑ ጨርሶ መንጃ ፍቃድ የሌላቸው እንደዚሁ እየቀጣ ነው ይሄ ቀላል አይደለም ቺን ምልክት ጥሰው በገቡት ላይም እንደዚሁ እያያዝን ከትራንስፖርት ጋር ተቀናጅተን ባልተፈለቀደላቸው መስመር ክልል ውስጥ ገብተው አገልግሎት መስጠታቸው በሚል ወደ መንገድ ትራንስፖርት እየላክን ወደ መቶ በላይ የሚሆኑ እንዲቀጡ አርገናል አጠቃላይ በዚች ሁለት ወር ከምናምን ባልሞላ ጊዜ ውስጥ ወደ መቶ በላይ የሚሆኑ ባጃጅ አሽከርካሪዎችን ጨርሶ መንጃ ፍቃር በሌላቸው መልክቱን ጥሰው በገቡ ምልክት ላይ የሚቆሙ የተለያየ የትራፊክ እንቅስቃሴውን በሚያወቁት ላይ እርምጃ ወስደናል በዚህ ብቻ አይደለም አብዛኛው የተሽከርካሪዎቹም የባጃጆቹም የተሽከርካሪው አካል ደህንነትም ጤናማ አይደለም ያልተሟላ አካል አለሁት በአብዛኞቹ የቴክኒክ ብቃታቸው እየደከሙ ናቸው እነዛ እነዛንም እያየን በተለይ ቦሎ የሌላቸው ከወንጀል አንጻር ሶስተኛ ወገን ሽፋን በአግባቡ ያላሟሉ በርካታዎች ናቸው እያያዝን ወደ ምርመራ ክፍል እያገባን ቃል ይሰጥንባቸው አሉት በዛ በዛ እያደረግን ወደ ህግ ማቀፍ እንዲመጡ የምናደረጋቸው ጥረቶች አሉ ይህንን ማጠናከር ያስፈልጋል በባጃጅ ተሽከርካሪዎች እየደረሰ ያለውን አደጋ ለመቀነስ ዛሬ ብቻ ሳይሆን ሁሌም መስራት እርምጃዎችን መውሰድና ግንዛቤዎችን መፍጠር ግድ ይለናልና አጠናክረን እንቀጥላለን በማለት ዋና ኢንስፔክተሩ አስረድተዋል ከዛ የክፍፎ ደግሞ በጣም አደገኛ ሆኖ ደግሞ ጨርሶ ለግ አስከባሪ ያለመታዘዝ ትራፊክ ፖሊሱ ከፊት ለፊት ቆሞ እንዲቆም ሲታዘዙ ለመቆም ያለ መፈለግ እሱን ለማምጥለጥ እሱን ለመሸሽ ለሚደረገው እንቅስቃሴ ውስጥ ደግሞ እንደገና አገረኛ መቅጨት ሌላ ተሽከርካሪ መጋጨት መገልበጥ ሌላ ሌላ ማደጋ እየገጥመ ነው ያለው እና ከዚህ አንጻር በጣም ስጋት ስለሆኑ እነዚህ ዋና መስመሮች ላይ በፍጹም እንዳይንቀሳቀሱ ከፍተኛ ተጽዕኖ እየፈጠረ ነው ያለ ነው ያንን ማጠናከር ያስፈልጋል ስለዚህ ስኖር ነው ሁሉ ነገር መቀየር የምንችለው ሀገር የምትለማ የምታደግ ደግሞ ያው ሁላችንም በህግ ማቀፍ ውስጥ ስንሆን ነው እና እነዚህ መውጣቶች ናቸው አብዛኞቹ አጀንዳው ገንዘብ ከመልቀምና ከመሰብሰብ ወጥቶ መጀመሪያ ደህንነትን ማድረግ ያስፈልጋል የራስን ደህንነት ሽምር ማድረግ ያስፈልጋል ራሳቸው እየሞቱ ነው ራሳቸው አካላቸው ጉዳት ይደረሰባቸው ያሉት ሌላውን ተሆነ ስለዚህ እዚህ አካባቢ ላይ እኛ ሌሎች ባለድርሻ አካላት የሚመለከታቸው አካላት በደንብ መስራት መቻል አለብን መንጃ ፍቃድ አካባቢ ያሉ ክፍተቶች በርካቶች ናቸው አብዛኞቹ ባልተፈቀደላቸው ድሮ ሲነዱ በነበረበት መንጃ ፍቃድ ነው ለመንዳት የሞከሩ ያሉትና ወደ ህግ ማቀፍ መምጣት ያስፈልጋል ማስተማር ያስፈልጋል ሌሎች ሌሎች ደግሞ ስራዎች ደግሞ በእያንዳንዳችን ማለድርሻ አካላት መሰራት ያለበት ስራ ሊሰራ ይገባል ያ በአደጋው ላይ አንበሳውን ድርሻ ወስደን እየሰራን ያለ ነው ግን ደግሞ የኛ ብቻ ሮጫ ትርጉም አይኖረውም ከህግ ማቀፍ ጋር ተያዙ ነገሮች መሰራት አለባቸው ፖሊስ ከወንጀል መከላከል ጋር አንጻር መሰራት ያለበትን ስራ መስራት አለበት አንዳንድ ትራንስፖርት ተቆጣሪዎችም የራሳቸውን ሀላፊነት መውጣት መቻል አለባቸው ኢቨን እያንዳንዱ ሰው በቤቱ ጭምር የራሱን አሳይመንት ወስዶ መስራት መቻል አለበት የመንገድ ላይ አደጋውን ለመከላከል ካስፈለገ ና አደጋ ብቻ አይደለም ወንጀል ብቻ አይደለም ፍሰትም የተለያዩ የተለያዩ ማህበራዊ ችግሮች ውስጥ እየገቡ ያሉበት ሁኔታ ነው ያለው ና በማህበራት አልተደራጁትም በማህበራት ውስጥ ገብተው እንዲደራጁ ማድረግ ስራዎችን ሰርተናል በቂ አይደለም አሁንም ሁሉ በመቅጣትና በማሳደድ ብቻ ለውጦች ይመጣሉ ተብሎ አይታሰብም አሁንም በተቻለ መጠን ሰፋፊ መድረኮችን እያዘጋጀን መዋየት በአግባቡ እየመዘገቡ ወደ ስርዓት እንዲመጡ የማድረግ ነገሮች መሰረት አለባቸው ግን አሁን ባለው ሁኔታ ግን ጠንቀር ያለ ቁጥር ማድረጋችን የተወሰነ የአደጋው ስርዓት በተለይ ከዚህ ከማሰልጠኛ ቆርኪን ይዞ እስከ ጥሩነሽ ቤጂንግ መዳረሻ ሰላም ምንጻ ድረስ ያለው እንቅስቃሴ በጣም የተሻለ የአደጋው ስርዓትም ልጣሙተል በእርግጥ መንገዱ በግንባታ ላያለ ነው እሱ እንደተጠበቀ ሆኖ ግን በተቻለ መጠን ከአደጋ የተጠበቀ ሰላማዊ ትራፊክ እንቅስቃሴ እንዲኖር ከማድረግ አንጻር በተለይ ባጃጆች አስተዋጽኦ በአደጋው ላይም በፍሰቱ ላይ ከፍተኛ ስለሆነ በደም ጫና ፍጥረን የተቋጠሩ ነው እሱን ማስከጠል ጎን ለጎን ደግሞ ውይይት ስራውንም መስራት ከዛ ውጭ ደግሞ ያሉትም ደግሞ እነሱንም አገልግሎት የሚሰጥ የተፈቀድላቸው ቦታ ላይ ብቻ እንዲንቀሳቀሱ መከታተል ያስፈልጋል ማለት ነው ዘር ቀለም የማይመርጠው የመንገድ ላይ የትራፊክ አደጋን የሚያደርሰውን ውድመትና ኪሳራ ለመከላከልና ለመቀነስ ለነገ የማይተው የሁላችንንም ትኩረት የሚፈልግ ስለሆነም በጋራ መስራት ይኖርብናል እያልን በእንግዶቻችን መልእክት ተሰናበትን ጨርሳምን ተመኘን የሚያሽከረክሩበት ቦታ ሰዎች በገር የሚንቀሳቀሱበት ቦታ ስለሆነ በተለይ ባጃጆች ህጻናቶች አሉ ከሆነ ጊቢ ውጥት ብለ ሊገቡባቸው ይችላሉ እንዲህ እንዲህ አይነት ነገር ስላለ በጣም በተረጋጋ ሁኔታ አስተውለው ሰዎችን አክብረው ቢያሽከረክሩ አደጋ ይቀንሳል ብዬ አስባለሁ እግረኞችም ዳራቸውን ይዘው በአግባቡ ግራ ናቀኛቸውን እያዩ በተስተውሎ ከሀሳብ ነጻ ሆነው መንገድን የጀመርኩት ብሎ ግራ ናቀኛቸውን እያዩ ዳራቸውን ይዘው እንዲሄዱ መክራለሁ ሲሻገሩ አስተውለው ምክንያቱም የሚታየው ነው መንገዱ የኛ ማይመችን መንገድ ስለሆነ ማለት ነው ብዙ መሰራት ያለባቸው ስራዎች እንዳሉ አስባለሁ በሁላችንም እኛም አካባቢ ያልደረስንባቸው ከህግ ማስከበር ጋር ተያይዞ ከግንዛቤ ማሳደግ ጋር ተያይዞ በርካታ ጥረቶች አሉብን እሱን መሙላት ማስተካከል ያስፈልጋል ከዚህ ለጎን ለጎን ግን አጠቃላይ ማህበረሰቡ በቃ ትኩረት መስጠት አለበት በቤት ውስጥ መነጋገሪያ መሆኑ መቻል አለበት ከምንም በላይ ከምንም በላይ ውድ የሆነ ቤታችንን መጠበቅ መቻል አለብን ከዛ በኋላ ነው ስኖር ነው ሁሉን ነገር ማረሚ ማግኘትም ሰርተን መለወጥ የምንችለው አገርም ማደግ መለወጥ የምንችለው በህግና በስርዓት ውስጥ ስንሆን ብቻ ነው ስለዚህ ይሄንን እንግዲህ ስራ የሰደደ የግንዛቤ ችግሮች አሉ ትራፊክ አደጋ የሚደርሱ ትራፊክ አደጋዎች ኢቨን ያለመማር ነገሮች አሉ ሬሳ ተሻግሮ እየሄደ ትምህርት አይወስድ እያየን ነው በቀለበት ላይ በፍጥነት መንገድ ላይ ሰው ይሞታል ፍጥነት ነው ፍጥነት ያው ገዳይ ነው ከአምሳ በላይ ቤድክ ቁጥር ያው የመግደል እድል ሰፊ ነው የሚሆን በዛ ፍጥነት እየሄደ ሰው ገሏል አስከረን እያነሳ ከዛ ውስር በዛ ፍጥነት ሚሄድ አሽከርካሪ ነው በዛ ታየው ትምህርት የመውሰድ ነገሮች የሉም እና እሷ አካባቢ ላይ ትንሽ መሰረታዊ ስራ ይጠብቃል እንደ ሀገር እንደ ሀገር ሰፊ ስራ ይጠይቃል ሁላችን ጋር ማለት ነው ቤተሰብ ላይ መነጋገር ያስፈልጋል በቃ ስለዚህ ሁላችንም ሀላፊነት ስሜት መንቀሳቀስ መቻል አለብን እግረኛ የሆነውም የመንገድ አጠቃቀም ስርዓት አውቆ መንቀሳቀስ መቻል አለበት የመንገድ አጠቃቀም ስርዓት ማወቅ ብቻ አይደለም ራሳችን ማወቅ እራሳችን መጠንቀቅ ብቻ አይደለም ሌሎች ደግሞ ያላወቁ ደግሞ በላያችን ላይ ይመጣሉ የእኛ የራሳቸውን መብትና ገደብ ካለማወቅ መብትና ግዴታውን ካለመለየት እኛ ህግና ስራታ ክብረን በእግረኛ መንገድ ላይ እንኳን እያቋረጥ ና የተሻገር እንኳን መጥቶ የሚገጩ ይኖራሉ ያን ሁሉ አስተምን ነው እንቀሳቀስ ያለብን የባጃጅ አሽከርካሪዎች እኔ ያድርጉ የምለው ጥፋት ስህተት የሚሰራ ወጣት ቢመለስ ና ስራውን በስነ ስራ ቢሰራ የተሻለ ነው ብዬ አስባለሁ እንደ ራሴ እና ከዚህ ድርጊታችሁ ብትቆጠቡ ላለሁ ካችሁ ለሰው መዘኑለት ለህብረተሰቡ ዘንሁለት ነው ለ ለዚያ ለወር ደሞ ሰርተኛ ለወር ደሞ ሰርተኛ ና እና ሶስት አራት ቤተሰብ ያስተዳድራል ለእነሱ ዘንሁላቸው ነው ለ